ለተከበራችሁ አዲስ አበባ የባህር ዳርና የመቀሌ ህዝቦች በተለይም ደግሞ ለዩኒቨርሲቲው ማህበረሰብ ስለ አንድ ጉዳይ እናወራለን። ስለ ቅርሶች፣ ስለ ውርሶች። ቅርሶች ጠቀሜታ አላቸው ወይ? ውርሶች ጠቀሜታ አላቸው ወይ? ወይስ ደግሞ ጠቀሜታ የላቸው? አስፈላጊ አይደሉም፣ እዳ ናቸው። ቅርሶቻችን እና ውርሶቻችን እንደሚታወቀው ኢትዮጵያ ሀገራችን የብዙ ቅርሶች እና ውርሶች ባለቤት ነች። በዚህም ደግሞ ስንጠቀምበት አይተናል። የጥንቱ ዘመን ትውልድ ብቻ አይደለም፣ ይሄም ትውልድ ሲጠቀምበት አይተናል። ቀጣዩም ትውልድ እንደሚጠቀምበት ደግሞ እርግጠኞች ነን፣ እያየነው ነው። ዛሬ ቅርሶቻችን የቱሪስት መስህብ ሆነውናል። ይሄኛው ትውልድ ያልሰራቸው አባቶቹ የሰሩት የቀደሞቹ አባቶቹ ሊቃውንቶቹ ሊቃኖቹ ተተውለት ባለፉት ቅርሶች እየተመሰገነ እየተወደሰ እየተከበረ ጥቅም ያገኘባቸው ነው። ላሊበላ ነው የትውልድ ያልሰራም ግን እየተጠቀመበት ነው። አክሱምን የትውልድ ያልሰራም ግን እየተጠቀመበት ነው። ቅርሶቻችንና ውርሶቻችን እየጠቀሙን ነው በአንድም ሆነ በሌላ። ሌሎች ብዙ ሺህ ቅርሶች አሉን ያልተጠቀምንባቸው። እነዚህን ለጥቅም ላይ ለማዋል ጥናትና ምርምር ያስፈልጋል። ዩኒቨርሲቲዎቻችን ዋናው ጠቀሜታቸው አስፈላጊነታቸው ይሄ ነው። ምርምር እንዲያደርጉበት አያስፈልጉም እንዲሉ አይደለም፣ ምርምር እንዲያደርጉባቸው። ከ300 ፍየል ቆዳ የተሰራ ብራና ጽሁፍ ጥቅም ሳይኖረው ዋጋ ሳይኖረው 300 ፍየል አልታረደም። እዛ ላይ ለመከተብ ደግሞ 300 ቆዳ ላይ የፍየል ቆዳ ላይ ለመከተብ ለመጠረዝ ምን ያህል አመታት እንደሚፈጅ የምናውቀው ጉዳይ ነው፣ የሚታይ ጉዳይ ነው። አንድ አምሳሉ ወረቀት እኮ ምን ያህል ጊዜ ይፈጅብናል? እሷን አንድ ሴሜስተር አይደለችም እንዴ? አንድ ሴሜስተር ነች እኮ አንድ አምሳሉ ወይ 100 ሉክ ደብተር ለመሙላት፣ እሷን በስክሪፕቶ ለመጻፍ። ከ300 ፍየል ቆዳ የተሰራ ብራና ላይ ጽሁፍን ማስፈር መከተብ ፋይዳ ባይኖረው ያውሉ ለምን ተደከመ? ይሄንንስ ምን ውስጡ ምን እንዳለ እንዴ? እኛኮ ብዙ ሚስጥራትን መፍታት ብንችል ምናልባት እኮ ሀገሪቷን የሚለውጥ ነገር ልናመጣ እንችላለን። ያ ተሞከረ ወይ አልተሞከረም? ፈረንጆቹ ናቸው እየሞከሩ ያሉት። ያን ሳንሞክር እነዚህን ብራናዎች፣ እነዚህን ቅርሶች፣ እነዚህን ውርሶች አይጠቅሙንም ማለት አይጠቅሙንም ብሎ መፈረጅ፣ አይጠቅሙንም ብሎ ውሳኔ መስጠት፣ ይሄ ከኢትዮጵያውያን የሚጠበቅ አይደለም። ከኢትዮጵያውያን የምንጠብቀው አይደለም። አንድ ምሳሌ እናነሳለን። ወደ ጉዳያችን ከመግባታችን በፊት አንድ ምሳሌ እናነሳለን። የሰው ልጅ ሁለት አይኖች አሉት፣ ሁለት ጆሮዎች አሉት፣ ሁለት እጅ አለው፣ ሁለት እግር አለው፣ 20 ጣቶች አሉት፣ 32 ጥርሶች አሉት፣ ኩላሊት ሁለት አለው። ከጣቶቻችን ውስጥ 20 ከሚሆኑት ከነዚህ ከ20 ጣቶቻችን ውስጥ ምን ያህሉ ነው የምንጠቀምባቸው? የእግር ጣቶቻችንን በፍጹም ምንም ነገር አንጠቀምባቸው። የእጅ ጣቶቻችንም በእያንዳንዱ እጃችን ላይ ከ3 በላይ አንጠቀምበትም። ስለዚህ በአጠቃላይ አንድ የሰው ልጅ ከ6 ጣቱ በላይ አይጠቀምም ማለት ነው። ሲሰራ ሲበላ ለድጋት የሆኑት ይሆናል፣ ምናልባት ለውበት የሆኑት ይሆናል እንጂ አይጠቀምባቸው። ስለዚህ ስለማይጠቅሙት እነዚህ ጣቶች ይወገዱ ወይ? ከ6ቱ ውጭ ያሉትን 14ቱን ጣቶቹን ማስወገድ አለበት ወይ? መቁረጥ አለበት ወይ? ቆርጦ መጣል አለበት ወይ? ከእንግዲህም እንዳይበቅሉ እዳ ናቸው፣ ትርፍ ናቸው፣ አይጠቅሙም፣ በዙ ጣቶች በዙ።
ጣቶቹ ስለበዙ የግሮቹንም ከጆቹም ውስጥ ደግሞ ማያስፈልጉትን እናስቀራቸው ወይ? አዎ ጣቶቻችን ከበዙ ለምን አንቆርጣቸው? የማይጠቅሙን ከሆነ ለምን አንቆርጣቸው? ሁለት ጆሮ አለን። አንደኛው ጆሮአችን በቂ ነው ለመስማት። ስለዚህ ሁለተኛው ምን ያደርግልናል? እንደውም እንሩጥ በነል እንኳን ሬዚስታንስ ነው የኤር ሬዚስታንስ ነው የሚያመጣው። አየር እየተከላከለ በደንብ እንዳንሩጥ ያደርገናል። ስለዚህ እዳ ነው ይቆረጥ። ጥርሶቻችንም 32 ጥርስ ተሸክመን ለምን እንዞራለን? የሚጠቅሙንም ለመብላት ለመቆርጠም አንድ 8ቱን አስቀርተን የቀሩትን አንድ 24ቱን እናስወግዳቸው። ኩላሊትም ያው ሁለት ትርፍ ነው። ስለዚህ ያንዳንዳችን አንዳንዱን እንሽጣው ማለት ነው ወይም እናስወግደው ማለት ነው። ስለዚህ ልክ ነው ኩላሊት ዘረፋው ልክ ነው ማለት ነው። የአክሱም ሐውልቶቻችንም አንዱን አስቀርተን ለምን የቀረውን አናፈርሰው ወይም ሙዚየም ውስጥ ለምን አናስገባው? ከዛ መሬቱን ለእርሻ እንጠቀምበት። አዎ ይሄንን ይያልነው የዚህ ዘመን ምሁራን ይሄንን ነገር እየሰበኩ ነው እየተናገሩ ነው። ፊደሎቻችን በዙ ይቀነሱ ይያሉ ነው። ቅርሶቻችን በዙ አንፈልጋቸውም ይወገዱ ይያሉ ነው። የጥንት አባቶቻችን ለምን እንደፈጠሯቸው እንዴት እንደፈጠሯቸው ዋጋ ባለመስጠት ባለመመርመር እንዴ የሙሁራን አላፊነት ይሄ ነው ወይ? የሙሁራን አላፊነት እኮ እነዚህን መመርመር ነው። እነዚህን ነገሮች መርምሮ ጥቅም ላይ ማዋል ጋፕ እንዳይፈጠር ክፍተት እንዳይፈጠር የጥንቶቹ ሰዎች ሊቃኖቻችን የሚያውቁትን እኛ እንድናውቅ ማለት ነው። የጥንቶቹ የሚያውቁትን እንድናውቅ በዛ ላይ እንድንጨምር እንዳንከስር ባለማወቅ እንዳንጠፋ እንዳንጎዳ። ሙራኖቻችን ይሄንን ስራ አልሰሩ ግን በዙብን ይያሉ ነው። በዙብን ፊደላቱ በዙብን። እሚገርመው እኮ ተማሪዎች ቢናገሩ አይገርምም። ተማሪ ስለሚከብደው ሲሰንፍ እነዚህን ማጥናት ሲያቀተው እንደውስ ምን ያረጋል ይላል። እንዴ ስንቱ ነው የአማርኛ ትምህርትን ዋጋ ሰጥቶ ክላሱን አቴንድ የሚያደርገው? ክላሱን ክፍሉን የሚከታተለው ትምህርቱን የሚከታተለው? የአማርኛ ትምህርት ሲመጣ ጥሎ የሚወጣ ተማሪ ነው ያለን እዚህ ሀገር ላይ። ተማሪ ይከብደዋል። ዝንቁ ነው ስንፍና አለው ሁሉም አይደለም። አሁን ግን በምሁራን ነው እየተባለ ያለው። ምሁራን እንዴት ነው ከበዱን የሚሉት? ከበዱን እነዚህ ብዙዎቹ አምታቱን ድግግሞሾቹ አምታቱን ይያሉ። ይሄንን ማወቅ ማስተማር ማሳወቅ የምሁራን ኃላፊነት መሆን ሲገባው ድግግሞሾቹ ይጥፉ ይያሉ። ጣቶቻችን በዙ ይቆረጡ ይያሉ። ሁለት ጆሮ ምን ይሰራል? 32 ጥርስ ምን ያደርጋል? አንድ 16ቱን ወይ ባንድ 28ቱን አንድ 24ቱን እናስወግዳቸው ይላሉ። ፊደሎቻችን እኮ አነሱ እንጂ አልበዙ። አነሱ ሌሎች ቋንቋዎች እንዲገለገሉበት አነሱ። አነሰ ማለት ሲገባ በዛ እንዴት ይባላል? የኛ ምሁራን እኮ የተለያዩትን የኢትዮጵያ ቋንቋዎች በዚህ በግዕዝ ፊደላት እንዲገለጹ ለማድረግ የሞከሩት ሙከራ የለም። ይሄን ሳያደርጉ ነው በዙ የሚሉት። 50 ዓመት ሙሉ ስንት ሥራ በሰሩ ስንት ፈጠራ በፈጠሩ ትምህርቶች በሙሉ ሳይንሱን ጨምሮ በእነዚህ ፊደላት መጠቀስ ይቻል ነበር። በአማርኛው ቋንቋ ማስተማር ይቻል ነበር። አልተሞከረም። ይሄን ያልሞከረ የህብረተሰብ ክፍል ነው በዛ ይቀነስ ይያለ ያለው። ጆሮቼ ለሩጫ ስላልተመቱኝ ይቆረጡ ይያለ።
ሮጦ ሳይሞክር ማለት ነው። ሮጦ ሲያግደው ቢጠይቅ መልካም ነው። ሳይሮጥ ሳይሞክር ይሄ የማን አጀንዳ ነው? የማን ፍላጎት ነው? በጠቅላላው በአለማችን ላይ ምዕራባውያን ቅኝ ገዢዎች የራሳቸውን አስተሳሰብ በማህበረሰቦች ላይ ለመጫን ሀገራዊ የሆኑት ነገሮች በሙሉ አጥፍተዋል። ቅኝ በገዟቸው ሀገሮች ውስጥ ማለት ነው። በሙሉ ቅርሶቻቸውንና ውርሶቻቸውን አጥፍተውባቸው የነሱን ቅርሶችና ውርሶች ብቻ ለነዚህ ለአፍሪካውያን ለመስኪኖቹ አውርሰዋቸዋል። ስለዚህ ዛሬ አፍሪካ ውስጥ የምናያቸው አፍሪካውያን ማንነታቸውን በምዕራባውያን ማንነት ቀይረው ግዑዛን ሆነዋል። ጥገኛ ሆነዋል። የበታችነት መንፈስ ውስጥ ገብተዋል። የበታችነት እንዲሰማቸው ለትውልዱ የበታችነትን ያወረሱ ነው። በቃ በአውሮፓውያን ቋንቋ ይጠቀማሉ፣ በአውሮፓውያን ፊደላት ይጠቀማሉ። የራሳቸው ምንድነው? ምንም ነገር የላቸውም። ስለዚህ ቋንቋ የሰጡን እነሱ ናቸው፣ ፊደል የሰጡን እነሱ ናቸው። እነሱን የበላይ ማድረግ ከዚህ የተረፈችው ኢትዮጵያ ነበረች። እድሜ ለሊቃኖቹ አባቶቿና ሊቃኖቿ የቀደምት አባቶቿ። ዛሬ ከፈረንጅ እኩል ከኤዥያኖች እኩል ከአረቦች እኩል የራሳችንን ማንነት ይዘን የራሳችንን ቅርሶችና ውርሶች ይዘን እኩል ቆመናል። ስለዚህ እኩላት ሆኑም እናንተ አፍሪካውያን ናችሁ፣ ጥቁሮች ናችሁ። ከሌሎቹ ጥቁሮች ጋር ከሌሎቹ አፍሪካውያን ጋር ነው የምትመደቡት። የራሳችሁ ቅርሶችና ውርሶች መጥፋት አለባቸው፣ አይጠቅሟችሁም፣ የኛን ተጠቀሙ ሲሉ የኛ ምሁራን እሺ ማለታቸው እየገረመን ነው። ጥቁሮች ነን፣ የበታችሎች ነን፣ ከእናንተ እኩል ከነጮቹ እኩል መቆም አይገባንም እያሉ ነው። እንዴት ነው 50 አመት ሙሉ ምሁራኖቻችን ይህን ነገር የሚያላዝኑት? ምሁራኖቻችን እኮ ስራቸው ማስተማር ነው። ማስተማር፣ ማሳወቅ፣ ምርምር ማድረግ ነው። የተሰጣቸውን ኃላፊነት መዘንጋት አይደለም። ደሞዝ ተከፍሏቸው ነው የሰሩት። እስከዛሬም ድረስ ሲያስተምሩ እኮ በደሞዝ ነው፣ በነፃ አይደለም። ምናልባት እነዚህን ፊደላቶቻችንን የቀረጹት እኮ ሊቃኖችና ሊቃውንቶች የጥንቶቹ እየተከፈላቸው አይደለም ይህን ነገር ያደረጉት። ምናልባት ያሁኖቹ ግን እየተከፈላቸው መሆኑን ዘንግተው ቅርሶቹን እናውድማቸው እያሉ ስራቸው እኮ እነዚህ ፊደላት ከሌሉ እኮ እነሱም የሉ። አማርኛውን አጥፍተው አማርኛ እናስተምራለን ማለት አይቻልም። እኔ ከሞትኩ ሰርዶ አይብቀል ካልሆነ በስተቀር ማለት ነው። እኛ እድሜያችንን ጨርሰናል። ከዚህ በኋላ እየቀለድን እንኖራለን። የሚቀጥለው ትውልድ አዎ በእንግሊዝኛ ያስተምራል፣ አይገለበጥና የእንግሊዝኛ መምህር ይሆናል። የእንግሊዝኛ ላይ ምርምሩን ይቀጥላል። እንዴት ነው ቅርሶቻችን በዚህ ወገዱ የምንለው? አክሱም በዛ ይፍረስ፣ ሙዚየም ይግባ፣ እርሻ እንረስበት የሚባለው እንዴት ነው? ነው ባልጠፋ ቦታ ፊደሎች በዙ ማለት አክሱምን እናፍረስ ማለት ነው። ላሊበላን እናፍረስ ማለት ነው። ስለዚህ ይሄ የማን አጀንዳ ነው ስንል የምዕራባውያን አጀንዳ ነው። ፒሪድ የምዕራባውያን አጀንዳ ነው፣ የማንም አይደለም። እኮ በግልጽ ማውራት አለብን። በግልጽ እንነጋገረው። የምዕራባውያንን አጀንዳ እናስፈጽም። በላቲን ይሁን ሲባል ነበር። እሱ ሲቀር አሁን ይሄንን ወደ መቀየሩ የተመጣው እሱ አልሆን ሲነቃበት ኢትዮጵያውያን ሲነቁ ነው ወደዚህ የተገለበጡት። በቃ እንቀይረው። ለምንድን ነው መቀየር ያስፈለገው? ላቲን ብሎ አስቦ ከዛ ድርድር ነው የተያዘው። ለመቀየር ድርድር ለምንድን ነው? ትውልዱን ከቀደሙ አባቶቹ ቅርሶች ለመለየት ውርሶች ለመለየት ነው።
አማርኛም ሆነ ትግርኛ የሚጠቀማቸው የግዕዝ ፊደላት ከግዕዝ ተውሶ እየተጠቀመ ያለበት ሁኔታ ነው ያለው። ግዕዙ ላይ የሞት ፍርድ መፍረድ ለምንድን ነው ያስፈልገው? አንድ ዶክተር በሽተኛውን አይ ህመሙ ጠንቶበታል ይሙት ይላል ወይ? የዚህን ምስኪን ህይወት እጣፈንታ እሱ ሊወስንለት ማለት ነው። ሚከፈለው ግን እንዲያከመው ነው እንዲያከመው ነው። ይሄ ወንጀል ነው። ዶክተሩ ከፈጸመ ከመከረ ካሰረ ወንጀል ነው። ወንጀል በወንጀል ነው የሚጠየቀው። ቅርስ ማውደምም እኮ ወንጀል ነው። ያንድን ሀገር ቅርስ ማውደም ወንጀል ነው። አሁንም በሆነ ጥበብ በተለየ ጥበብ ምሁራን ስለሆኑ ብቻ ተደማጭነት አለን ከኛ በላይ ይሄን ጉዳይ የሚያውቀው የለም ብሎ ቅርሶቹን ለማፍረስ ለማውደም ለማጥፋት መሞከር ወንጀል ነው። በራሱ ወንጀል ነው። በወንጀል ያስጠይቃል። በወንጀል ያስጠይቃል። ሌሎቹን ቋንቋዎች ለምንድን ነው ያልተሞከረው? ይሄ ኦሮምኛው እኮ ላቲንን ተጠቀመ። ለምን? ለምን? ስላልቻሉ አይደለም። የተወሰኑ የህብረተሰብ ክፍሎች ስለፈለጉ ነው። መለየት ስለፈለጉ ነው። ስለከበዳቸው አይደለም። መለየት ስለፈለጉ ሴማቲክ ቋንቋ ነው። ሴማቲክ ፊደሎች ናቸው። ስለዚህ ለኛ አይሆኑንም። ይሄንን ነገር ለማስቀረት እኮ አልተሞከረም። አልገለጧቸውም የተባሉ ቃላት ካሉ እነዚህን እኮ መፍጠር ይቻላል። ለዚህ ነው አነሰም የሚባለው። በዛ አይባልም የሚባለው ለዚህ ነው። ቃላቱን ሶማሊኛን ሞክረናል። ሌሎቹን ቋንቋዎች የነ ቤንሻንጉልን የናኝዋከን ሞክረናል ወይ? እነዚህን አዳዲስ ቃላት በአማርኛና በግዕዝ ውስጥ የሌሉትን ቃላት ፊደላት ቀርጦ በእነዚህ በግዕዝ ፊደላት ውስጥ አካቶ ኢትዮጵያዊ ፊደላት ማድረግ አይቻልም ወይ? እነዚህን ቋንቋዎች እነዚህ ቋንቋዎች ላይ ሳይሰራ በዛ ማለት ምን ማለት ነው? እንቀነሳቸው ብሎ መነሳት ምን ማለት ነው? የግዕዝ ፊደላት እኮ በሚገርም ሁኔታ ከእንግሊዝኛውም የተሻለ እንግሊዝኛውን ሊጽፉልን ይችላሉ። ከፈረንሳይኛውም የተሻለ ፈረንሳይኛውን ሊገልጹልን ይችላሉ፣ ሊጽፉልን ይችላሉ። እዚህ ጉዳይ ላይ መስራት ነበረባቸው ሊቃኖቻችን። ፊደሎቻችንን ኤክስፖርት ለማድረግ መላው አፍሪካ እንዲጠቀመው ለማድረግ አልሞከሩም። አንዳቸው ሙከራ አላደረጉም። 50 ዓመት ሙሉ አላደረጉም። በዚህ ቀነሱ ብቻ ነው ለ50 ዓመት የጮሁት። ለ50 ዓመት አሁን እያልን ያለነው እነዚህ ምሁራኖቻችን የምዕራባውያንን በተለይ የጠላቶቻችን ኢትዮጵያን ቀና ብላ እንድትሄድ ትውልዱ ከነጩ ከሌላው የህብረተሰብ ክፍል የዓለማችን ህዝቦች ጋር እኩል ቀና ብሎ እንዲሄድ የሚያደርጉትን ቅርሶች ለማጥፋት እየተደረገ ያለ ሙከራ ስለሆነ ምሁራኖቻችን ይሄንን ጉዳይ ከእንግዲህ ወዲያ የሚያንሱት ላይ ከመስራት ውጪ ያሉት ላይ ቀነሱ ይቀየሩ የሚሉትን እሳቢዎቻቸውን ከእንግዲህ ወዲያ የኢትዮጵያ ህዝብ መስማት አይፈልግም። ትውልዱ መስማት አይፈልግም። ቀጣዩም እናጠናቸዋለን። የትውልዱ መልስ ምንድን ነው? አይቀነሱም፣ እናጠናቸዋለን ነው። እናጠናቸዋለን፣ አይከብዱንም። ቻይናዎቹ ስንት ቃላቶች ናቸው ያላቸው? ይኸው የተጠቀሙበት ነው። ዓለም ላይ ቻይናም ሰው ነው፣ ኢትዮጵያዊም ሰው ነው።
ከአንድ ሺህ በላይ ቃላት እንዳሉት ነው የሚሰማው የቻይና ፊደላት እንዳሉት ነው የቻይና ፊደላት ከአንድ ሺህ በላይ እንደሆኑ ነው የምንሰማው እነሱን አውቀው ከተጠቀሙባቸው እኛ እቺኛዋን ከ26 በሰባት ተባዝቶ ያለውን ፊደላት በዙ እንዴት እንላለን የኛ ጭንቅላት ትንሽ ነው ወይ ትውልዱን እኮ ማስጠናት ነው ማስተማር ነው ህፃን ሆኖ ምን ይሰራል በህፃንነት በልጅነት አይምሮ ብዙ ነገር ማወቅ ይችላል የሰው ልጅ አይምሮ አይበዙበት ማስጠናት ግን አለብን የመራባውያንን ቋንቋ ስናስጠና የማይደክመን አማርኛው ላይ የሚደክመን ለምንድነው ነው ግዕዙ ላይ የሚደክመን ለምንድነው ነው ኢትዮጵያዊ ስለሆነ ነው ወይ ነው ይሄ ከባድ አሻጥር ነው አሻጥር ነው እየተሞከረ ያለው እየታሰበ ያለው አሻጥር ነው ኢትዮጵያውያንን ቀስማቸውን ለመስበር የሚደረግ ጥረት ነው ኢትዮጵያውያንን ለማሳፈር የሚደረግ ጥረት ነው ኢትዮጵያውያንን ከሌሎች እኩል ሆነው እንዳይታዩ ለማድረግ ቅርሶቹን በመስበር በተለይም ደግሞ የቀደመ ቅርሶቹን እንዳይመረምር ምናልባት ትውልዱ የጥንቱን ታሪክ እንዳያውቅም ሊሆን ይችላል ምናልባትም ደግሞ እነዚህ ሰዎች እዛ ላይ የጥንቱ ታሪካችን ላይ መጥፎ ነገር አለ ማህበረሰብን የሚከፋፍል ነገር አለ ስለዚህ ያን ነገር ለማስወገድ እንንቀይረው ብለው ማሰበው ሊሆን ይችላል ይህም ስህተት ነው ስህተት ነው እንደዚህም ታስበው ከሆነ ምክንያቱም አሁን ኦልሬዲ ተላልፈዋል በሁሉም ቋንቋዎች ተጽፈዋል በተለይ ጥፋቶቹ ውድመቶቹ ልዩነቶቹ ተጋደሉ ተጨፋጨፉ የሚሉት ስነ ጽሁፎች ተላልፈዋል ወደ አማርኛው ገብተዋል እድሜ ለሊቃኖቻችን እሱን ጽፈው አስተላልፈውታል ጥፋቱን አስተላልፈውታል ልዩነቱን አስተላልፈውታል የጦርነቱን የልዩነቱን አስተላልፈውታል በሌሎች ቋንቋዎች በአማርኛ ጽፈውታል በሌላም ቋንቋ ተጽፏል በእንግሊዝኛውም ተጽፏል አለቀ ስለዚህ ከጥቅሙ ጉዳቱ ነው እነዚህ ሰዎች ጥቅሜት አለው ብለው ያሰቡት ነገርም እንኳን ቢኖር ጉዳቱ ነው የሚያይለው ሌላው ነገር ኢትዮጵያውያን ብዙ ቅርሶች አሉን የተጻፉ እነዚህን ከቀየርናቸው ፊደላቱን ከቀየርናቸው ትውልዱ አውቶማቲካሊ ከዛኛው ካት ኦፍ ነው የሚሆነው ይቆረጣል እምናየው ቆሞ ትውልድ ላይ ሳይሰራ ትውልዱ ቀላል ነገር ነው የሚፈልገው ቀላል ነገር ነው የሚፈልገው ትውልዱ ቀላል ነገር ነው የሚፈልገው ብለን ቅርሶቻችንንና ውርሶቻችንን ማውደም የለብንም ትውልዶቻችንን ምን ቀርጻቸው እኛው ነን ወላጆች ነን መምህራን ነን ወላጅ የገደለውን ልጅ አይነፈው መምህር የገደለውን ልጅ አይነፈው ዛሬ ፊደላቶቻችን የኛ ጣላቶች ናቸው ብንላቸው ትውልድ ልጆቻችንም እንደዛ ነው የሚያስቡት ጣላት አርጎ ነው የሚያስቡት ሀብቶቻችን ናቸው ብለን ከነገርናቸው ደግሞ ይጠብቋቸዋል ሀብቶቻችን ናቸው ብለው ያከብሯቸዋል ባለቤቱ የናቀው ማን ያከብርለታል ስለዚህ ባለቤቱ ሲነቀው ነው ችግር የሚፈጠረው ነው በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው ኢትዮጵያውያን ብዙ ነገሮችን አጥፍተናል ላለፉት 50 60 አመታት እኮ ብዙ ነገሮችን አጥፍተናል አውድመናል አጥፍተናል በስሜት ተነሳስተን ሌሎች ያደረጉትን አይተን አጥፍተናል አውድመናል ከዚህም ደግሞ አልተማርንም አሁንም እናውድም ይያልን ነው ስለዚህ ቅርሶቻችንና ውርሶቻችን ሀብቶቻችን ናቸው አልበዙም እንደውም ያንሳሉ አልበዙብንም አልከበዱንም ቅርሶቻችንን መንካት ነው ወንጀልም የሆነው ውርሶቻችንን መንካት ማጥቃት ነው ወንጀልም የሆነው ትውልዱ የሚጠላው ይሄንን ነው ቅርሶቹን ሲነኩበት ነው ትውልዱ የሚጠላው ጠላቶቹ ቅርሶቹን የሚጠሉበት ወይም ደግሞ ቅርሶቹን ለማውደም የሚነሱ ኃይላት ናቸው ጠላቶቹ የትውልዱ ቀጣዩ ትውልድ ማለት
ስለዚህ በፊደሎቻችንና በቅርሶቻችን ላይ በወርሶቻችን ላይ የሚቃጡ ጥቃቶች መቆም አለባቸው ለአንዴና ለመጨረሻ ጊዜ መቆም አለባቸው ትውልዱ አይቀበላቸውም ለዚያ የምናጠፋውን ጊዜ መቆጠብ አለብን ያገሪቷን ጊዜ ነው እየገደልን ያለ ነው ለብዙ ጥናትና ምርምር ይውል የነበረ አይምሮ በማይረባ ጊዜ በማይረባ ጉዳይ ጊዜውን እያጠፋ ነው በሚጎዳ በማይጠቅም ጉዳይ ላይ ጊዜውን እያጠፋ ነው የመንግስትንም ጊዜ ያባከነ ነው የህዝብን ጊዜ ያባከነ ነው እውቀት አይምሮ ይሄ የግዕዝን የማሻሻል ጉዳይ የፊደላትን የማሻሻል የመቀያየር ጉዳይ እየተቀነቀነ ያለው በምዕራባውያን ሀገሮች ጉትጎታ እንደሆነ ብዙ ምልክቶች እየታዩ ነው ብዙ ምልክቶች ፔን ኢትዮጵያ ኢንተርናሽናል ድርጅት ነው ፔን ኢትዮጵያ ጣሊያን ካልቸራል ኢንስቲትዩት ውስጥ ይሄ ጉዳይ ተቀንቅኗል ለምን የሚገርም ነው እኮ ምሁራኖቻችን ጣሊያን ኤምባሲ ውስጥ ተሰብስበው ጣሊያን ካልቸራል ኢንስቲትዩት ውስጥ ተሰብስበው ፔን ኢትዮጵያ አሰባስቧቸው ግዕዝን ለማሻሻል ሲሰሩ ነበር እንዴ እነዚህ ሰዎች የማንን ሰላም እየሰሩ ጣሊያኖች ኢትዮጵያን ሲወሩ ከቀኝ ግዛት አገሮቻቸው ከኤርትራና ከሶማሊያ በመቶ ሺዎች የሚቆጠሩ ወጣቶችን በእግረኛ ሰራዊትነት ተጠቅመዋል እናት ሀገራቸውን እንዲወጉ ማለት ነው ጣሊያኖች ዛሬ ደግሞ ጦርነቱ ሌላ ነው ቅርስና ውርስን የማጥፋት ጦርነት ስለሆነ በሌላ መልክ ምሁራኖቻችንን አሰለፉ በሌላ መልክ ምሁራኖቻችንን ቅርሱንና ውርሱን መጠበቅ ያልቻለ ሾታ ላይ የሆነውን እኩያን አሰባስበው በቅርሶቻችንና በውርሶቻችን ላይ ከጣሊያን ጦርነት በምንድን ነው የሚለየው? ከጣሊያን ጥፋት፣ ከጣሊያን ዘመቻ፣ ከጣሊያን ጥቃት ወረራ በምንድን ነው የሚለየው? በምንድን ነው? ዛሬ በራሳችን ሰዎች ነው የመጡት። ለዚህ ነው ጣሊያን ይዞት ነጭ ነገር ነጭ ቀለም ያለው ሰው ይዞት ቢመጣ ስለምንቃወመው ማለት ነው። በራሳችን ምሁራን ድሮም እኮ ቢሆን የጦር አዝማቾች ታላላቅ መኳንንትና መሳፍንትም ለጣሊያን እኮ ያደሩ አሉ እናውቀዋለን እኮ ለጣሊያን አድረው ህዝባቸውን ያስፈጁ እንዳሉ እናውቃለን ታሪካችን ነው ዛሬ ምሁር ነኝ ብሎ በጥንት ጊዜ ራስ ደጃዝማች የሚባሉ ሰዎች ለጣሊያን እንዳደሩ ሁሉ አሁንም ምሁራን ፕሮፌሰር ዶክተር የሚል ታይትል ይዞ ጣሊያን ኤምባሲ ውስጥ ተሰብስበው ፔን ኢትዮጵያ አሰባስቧቸው ይሄ ጉዳይ ትውልዱ ህዝቡ አፋጣኝ ውሳኔ የሚወስንበት እርምጃ የሚወስድበት ህዝቡ የሚነቃነቅበት ህልውናውንና ቅርሱን ለማስጠበቅ ማናቸውንም ኃላፊነቶች የሚወስድበት ማናቸውንም እርምጃዎች የሚወስድበት ማናቸውንም አይነት ንቅናቄዎች የሚያደርግበት ጉዳይ ነው። የህልውናው ጉዳይ ነው። ይሄ ህልውናው ነው። ታሪኩን፣ ማንነቱን፣ ባህሉን፣ ቅርሱን፣ ውርሶቹን ሁሉ ለማጥፋት የሚደረጉ ሙከራዎች ከጣሊያን ወረራ የማይተናነሱ ጉዳዮች በመሆናቸው በዝምታ የሚያልፋቸው አይደሉም፣ መሆንም አይገባቸውም። ለዚህም አፋጣኝ እርምጃ የሚወስድበት ተቃውሞውን የሚገልጽበት አብይ ጉዳይ እንደሆነ መታወቅ አለበት። አብይ ጉዳይ መሆኑ መታወቅ አለበት። ትውልድን ለመቁረጥ
ለመቆራረጥ የሚደረግ ሙከራ ትልቅ ወንጀልና ከባድ ስህተት እንደሆነ ሁሉም የሚገነዘበው ጉዳይ ስለሆነ ማለት ነው። ስለዚህ በዚህ ጉዳይ ላይ ነው ያያያለን የምትሉ የህብረተሰብ ክፍሎች በዚህ ጉዳይ ላይ እንሰራለን የምትሉ የህብረተሰብ ክፍሎች በዚህ ጉዳይ ላይ ህዝቡን ሳታሳተፉ ምሁራን ብቻ ተሰብስበን እንወስናለን የምትሉ አካላት ምናልባትም ግዜውና ወቅቱን አይታችሁ የህዝቡን ዝምታ ህዝቡ ደክሞታል ሰልችቶታል ያልከውን ይቀበላል ብላችሁ አጋጣሚውን ለመጠቀም አጋጣሚዎችን ተጠቅማችሁ በደካማ ጎኑ ለማስወሰን ቆርጣችሁ የተነሳችሁ አካላት ትውልዱ በቅርሶቹና በውርሶቹ ላይ እንደማይደራደር እንድታውቁት ይገባል እንድታውቁት ይገባል። በአንድ ወቅት አጋጉዳ የሚባል አንድ ቋንቋ የደቡብን ህዝቦች ከተለያዩ ብሔር ብሔረሰቦች ቋንቋ ተዋህዶ አንድ ቋንቋ ለመፍጠር ተሞክሮ ለደቡብ ህዝብ ማለት ነው አዲስ ቋንቋ ተፈጥሮ ማህበረሰቡን ያንን አዲስ ቋንቋ እንዲለምድ ለማድረግ ተሞክሮ ነበር። የዛ ውጤት ምን ሆነ? 48 ሚሊዮን የኢትዮጵያ ብር የወጣበት ሀብት አወደመው። ህዝቡ አወደመው። ተቃውሞ አወደመው። አው አዲስ ቋንቋ ተፈጥሮ ለማህበረሰቡ ሲሰጠው አልተቀበለውም አወደመው። ባለኝ ሰራለው ነው ያለው አወደመው። ሀገር ያገሪቷ ሀብት ነው ያገሪቷ አንጡራ ሀብት ነው የወደመው በተዘዋዋሪ መንገድ። ስለዚህ ህዝብ ካልደገፈው ህዝብ ካልወደደው ህዝብ ካልተቀበለው ህዝቡ ጥፋት ነው ብሎ ካመነ ያወድመዋል። የሀገር ሀብት ነው የሚወድመው። ለምን እዛ ውስጥ ይገባል? ምክንያቱም ይሄ ጉዳይ እየታሰበ ያለው በቀን ልቦና አይደለም በቀንነት አይደለም። የበግ ለምድ በለበሱ ተኩላዎች ነው ይሄ ነገር እየተሰራ እየተቀነቀነ ያለው። የበግ ለምድ በለበሱ ተኩላዎች ስለሆነ ማህበረሰብ በጥርጣሬ ነው የሚያየው ሁሉንም እንቅስቃሴ። ምክንያቱም ሲሞከር ስላላየ አማርኛውን ለማሳደግ የተደረገ አንዳች ሙከራ ሳይደረግ ጥፋቱ ላይ ብቻ ሲሰራ ስለተመለከተ አማርኛውን ግዕዙ ላይ ጥቃት ለመፈጸም ብቻ ሲሞከር ነው ያያያለው። ትውልዱ ህዝብ ያያያለው ፊደላ ቅርሶቻችንን ለማጥቃት የሚደረገውን ሙከራ ብቻ ነው። ለማሻሻል ለማሳደግ በዩኒቨርሲቲ ደረጃ በእውቀት በዩኒቨርሲቲ ደረጃ እንዲሰጥ ትምህርቶች በአማርኛ ቋንቋ እንዲሰጡ የተደረገ ሙከራ ሳይኖር ምናልባት በደረገ ጊዜ የተሞከረ ሙከራ ነበር። እሱንም ያው ለሊቃኖቻችን በእነሱ ድክመት ነው ኢምፕሊመንትድ ያልሆነ። የሆነ ጥናት ግን ደርግ የሞከረው ሙከራ እንዳለ እናስታውሳለን። ሙከራው ጥሩ ነው። ያን ሙከራ አሁን እንኳን ለመሞከር ያሰበሰው በሌለበት ሁኔታ ለመቀነስና ለማጥፋት ግን እሽቅድም ደግሞ የሩጫውን ሁኔታ ስናይ የሚያሳዝንና የሚያሳፍር ሆኖ ነው የምናየው። የሚያሳፍርና የሚያሳዝን ጉዳይ ሆኖ ነው የምናየው። ስለዚህ የኢትዮጵያ ህዝብ በአጠቃላይ ጉዳዩ የሚመለከተው ቅርሱንና ውርሱን ታሪኩንና ማንነቱን እምነቱን የሚጠብቅ የሚወድ የሚያከብር ዜጋ በሙሉ ይሄንን ጉዳይ ሊቃወመው ይገባል ሊቃወመው ይገባል። በተለይ በእምነት አከባቢ ያሉ ሊቃን ህዝቡን ማስተማር ማንቃት ማሳወቅ አለባቸው። እነሱ ሳይማከሩ እነሱ ሳይመከሩ ሳይማከሩ ሊቃኖቻችን ሃይማኖት ውስጥ ያሉትም ሊሆኑ ይችላሉ ሳይመከሩ ዩኒቨርሲቲ ብቻውን የሚወስንበት ምክንያት የለም።
ባለም አቀፍ ድርጅቶች ምናልባት ፈንድ እየተደረጉ የሚንቀሳቀሱ አካላት በኢትዮጵያ ጉዳይ ላይ በኢትዮጵያዊነት ቅርስ ጉዳይ ላይ በሀገራችን ቅርስ ላይ ሊወስኑ አይገባም። የሀገራችን ሊቃን ከሊቃኑም ውስጥ ደግሞ ምናልባት አይታወቅም ምክንያቱም ዘንድሮ የሚታመን ነገር የለም። ሃይማኖት ውስጥም የነሱን ጉዳይ የሚያፈጽሙ ሰዎች ሊኖሩ እንደሚችሉ እናውቃለን። ኢትዮጵያውያን ሊቃን ስለዚህ ይሄ ጉዳይ በነጻነት ለሌሎቹ ክፍት ሆኖ መደመጥ አለበት። አንድ ተቃውሞ ካለ አከተመ መቆም አለበት። ምክንያቱም ዛሬ በቲፎዞ ነው ስራዎች የሚሰሩት። ከቤተ ክህነት ያሉ ቲፎዞዎችን ከዩኒቨርሲቲ ያሉ ቲፎዞዎችን ከባህር ዳር ከመቀሌ ዩኒቨርሲቲ ያሉ ቲፎዞዎች እርስ በርስ ብቻ ተመሳጥረው የሚያደርጉት ጥፋት ሊሆን ስለሚችል ለፐብሊኩ ነው ለፐብሊኩ ለህዝቡ ነው ኢትዮጵያውያን በሙሉ መሳተፍ ያለባቸው ጉዳይ። እነዚህ ሳይሳተፉበት ጥቂት ሊቃነን ባዮች ዩኒቨርሲቲ ውስጥ ተሰብስበው ሌሎችን አግልለው የሚወስኑት ውሳኔ የኢትዮጵያ ውሳኔ ስለማይሆን ሌላ ውድመት ከመምጣቱ በፊት ያገሪቱ አንጡራ ሀብት ከመውደሙ በፊት አላፍላጊ ግጭቶች ከመፈጠራቸው በፊት ይህን ጉዳይ ሁለት ጊዜ ማሰብ እንዳለባችሁ ይህን ጉዳይ የምታቀነቀኑ ሰዎች ማወቅ አለባችሁ። የኢትዮጵያ ህዝብ ከእንግዲህ ወዲህ በቅርሶቹና በውርሶቹ ላይ የሚደራደርበት ዘመን አብቅቷል። አይደራደርም ነው በቅርሶቹና በውርሶቹ ላይ ከእንግዲህ ወዲህ አይደራደርም። የህልውና ጉዳዮች ናቸው። የህልውና ጉዳይ ነው። በቅርስና በውርስ ላይ የሚመጣ ጉዳይ የህልውና ጉዳይ መሆኑን ሁሉም ሊገነዘበው ይገባል። እውነታው ይሄ ነው። ጣቶቻችንም አይቆረጡም። ጆሮአችንም ትርፍ ነው ተብሎ አይቆረጥም። ጥርሶቻችንም አያስፈልጉንም ብለን አናረግፋቸውም። የአክሱም ማውልትም አይፈርስም። ድግግሞሽ ነው ብለን አናፈርሰው። ሙዚየም ውስጥ አይቀመጥም። ያለበት ቦታ ላይ ይቀመጣል። የኢትዮጵያ ህዝብ መልስ ይሄ ነው። የኢትዮጵያ ህዝብ መልስ፣ የትውልዱ መልስ፣ የቀጣዩ ትውልድ አስተያየት ይሄ ነው። እናመሰግናለን። አጋዚያ ሰኔ 2008 ዓ.ም